ሰላም ሰላም ውድ ተመልካቾቻችን እንዴት ሰነበታችሁ? ይህ የሙራድ ቲዩብ ነው። ይህ የሙራድ ቲዩብ ከዚህ በፊት በኦንላይን ወይም ዋይፋይ ብቻ በመጠቀም እንዴት ገንዘብ ማግኘት እንደምንችል እናሳያችሁ ነበረ። ዛሬ ደግሞ ላሳያችሁ የምችለው ይህኔ የምናገኘውን ገንዘብ ወይም ኮይን እየሰበሰበ ወደ አንድ መጠራቀሚያ ሊያስገባልን የሚችለው የፎሲት ፔይ የምንለው ማለት ነው። እሱ ፎሲት ፔይ ዋሌት እንዴት አድርገን ክሬት ማድረግ እንደምንችል እና ከተለያዩ ዌብሳይቶች እንዲሁም የቴሌግራም ቦቶች ነው የምንሰበስባቸውን ኮይኖች ወይም ሳንቲሞቻችን እንዴት አድርገን ወደ ፎሲት ፔይ ልናስተላልፍ ልንችል እንደምንችል አሳያችኋል ማለት ነው። ስለዚህ መጀመሪያ ከፎሲት ፔይ እንዴት መክፈት እንደምንችል ነው። ፎሲት ፔይ ለመክፈት የግድ ኢሜል ያስፈልገናል ማለት ነው። ኢሜል ከተፈለገ በኋላ ከዚህ ጋር ሊንኩን አስቀምጥላችኋለሁ፣ የፎሲት ፔይ ሊንክ። ይህ ሊንክ ክሊክ ካደረጋችሁ በኋላ በአዲስ ለመጀመር እዚህ ጋር የምትደርስ ሳይን አፕ የሚል አለ። ሳይን አፕ የሚለውን ክሊክ ታደርጋላችሁ። እንግዲህ ይህን ሳይን አፕ ክሊክ ካደረግን በኋላ እዚህ ጋር ዩዘር ኔም የሚል አለ። ዩዘር ኔማችን ያው ዩኒክ መሆን አለበት፣ ተመሳሳይ መሆን የለበትም። ለምሳሌ እኔ አሁን ሙራድ 1234 ልበለው ና 1234 እያለሁ ኢሜይል ላስገባ ኢሜይልን እዚህ ጋር ጽፌታለሁ። ኮፒ አድርጌ ስለነበር ነው። ከዚህ አሁንም ኢሜይልን አስገባለሁ። ፕሬስ ላይ አስኩት ነው። ከዚህ በኋላ ፓስዋርዳችን እናስገባለን ማለት ነው። ፓስዋርድ ካስገባን ድጋሚ ፓስዋርድ መስገባ ሪፒት ከሚለው ላይ የግድ አስፈላጊ ስለሚሆን ዝግጅትን አክሴፕት ካልን በኋላ እዚህ አይ አም ኤ ሂውማን እንለዋለን ማለት ነው። ከዚህ ፕሌኖች ሴሌክት እናደርግለታለን። እነዚህ ፕሌኖች ካል ሴሌክት ካል በኋላ ቬሪፋይ የሚለውን ክሊክ ካደረግን በኋላ የምናደርጋለን ማለት ነው። ሳይን አፕ እንለዋለን ማለት ነው። እንግዲህ ከዚህ ጋር ተመልካቾቻችን ምንድን ነው የሚለኝ፣ ዩር አካውንት ሰክሰስፉሊ ክሬትድ ፕሪስ ኮንፊርም ዩር ኢሜል አድሬስ ነው የሚለኝ። ወደ ኢሜል እንዲልኩኛ እሱን ኮንፊርም አድርገው ሚለኝ። ኢሜል እየገባ እዚህ እንደምታዩት ፎሲት ፔይ ኢሜል ገብቶኛል ማለት ነው። ኢሜል ከገባ በኋላ እዚህ ጋር እንደምታዩት የሆነ ፓስዋርድ ይመጣል። ይህን ክሊክ ማድረግ ይጠበቅብናል። ከዚህ በኋላ ፕሌኑን አሁንም ቬሪፋይ እናደርግለታለን። ከዚህ ሳይን እናደርገዋለን። ከዚህ በኋላ የምትደረገ ፎሲት ፔይን ክሬት አድርገን ጨረስን ማለት ነው። አሁንም ሁለተኛ ሌላ ኮድ ወደ ኢሜይላችን ቼንጅ ያደርግናል። በነገራችን ላይ ይህን ኮድ ኮፒ አድርገን እዚህ ጋር እናስገባለን፣ ኮድ ከሚለው ላይ ከዛ ሎጊን ሚ ኤን እንለዋለን። ከዚህ በኋላ ገብቻለሁ ማለት ነው። እንዳያችሁት የፎሲት ፔይ ነው። እነዚህ የተለያዩ የሳንዲንግ ወይም የኮይን መሰብሰቢያዎች ናቸው። እነዚህም በሙሉ እየሰበሰብነ እያንዳንዳቸውን ዲፖዚት ከሚኖር ገብተው እያንዳቸውን አይዲ ይሰጠናል ማለት ነው። ከዚህ ይሄ ነው። ከዚህ በኋላ ዲፖዚት ላይ ከገባን በኋላ እያንዳንዱን አይዲ ይሰጠናል። በዛ አይዲ መሰረት ዊዝድሮ ከምናደርግበት ቦታ ላይ እየገባን ያን አይዲ አስገብተን ዊዝድሮ ስናደርግ ወደዚህ ወደ ፎሲት ፔይችን ይመጣልናል ማለት ነው። የፎሲት ፔይ አከፋፈት እንግዲህ ባጭሩ ይሄ ነው። ለቀጣይ በላይ